በአፍሪካ በቴክኖሎጂ ታገዘ ዘመናዊና አካታች የትምህርት ስርዓትን በመዘርጋት አህጉራዊ ልማትና እድገትን ማፋጠን እንደሚገባ በትምህርት ልማት ዘርፍ የሚሰሩ የተለያዩ ተቋማት ገለጹ 37ባተኛው የአፍሪካ ህብረት የመሪዎች ጉባኤ ለ 21 ክፍለ ዘመን የሚመጥን አፍሪካዊ ማስተማር የማይበገሩ የትምህርት ስርዓቶችን በመገንባት በአፍሪካ ሁሉን አቀፍ የህይወት ዘመን ጥራትና አግባብነት ያለው የትምህርት ተደራሽነትን ማስፋት በሚል መሪ ሀሳብ ተካሂደዋል የህብረቱ ጉባኤ መሪ ሀሳቡን ትምህርት ላይ ማድረጉ በተለይ በቴ ቴክኖሎጂ ና በተማረ የሰው ሀይል እጥረት ወደ ኋላ የቀረውን አህጉር እድገት ለማፋጠን መሆኑ ተገልጿል በ 3 ሰባተኛው የአፍሪካ ህብረት የምሮች ጉባኤ ተሳታፊዎች መካከል ኢዚአ ያነጋግራቸው በልማትና ትምህርት ዘርፍ የሚሰሩ ተቋማት ኃላፊዎች በአፍሪካ በቴክኖሎጂ የታገዘ ዘመናዊ ና አካታች የትምህርት ስርአት በመዘርጋት አህጉራዊ ልማትና እድገትን ማፋጠን ይገባል ብለዋል በአፍሪካ የሰላምና ደህንነት ችግሮች የመሰረተ ልማት እጥረት የመንግስታት ትኩረት ማነስ ና ሌሎች ፖለቲካዊ ኢኮኖሚያዊ ና ማህበራዊ ችግሮች ተዳምረው የትምህርት ጥራትና ተደራሽነቱ ላይ አሉታዊ ጫና ማሳደራቸውን ገልጸዋል በአፍሪካ አሁን ላይ ከ98 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ በመሆናቸው በአህጉሪቷ ትልቅ ችግር መሆኑን ተናግረዋል በመሆኑም በአፍሪካ ብቁና ተወዳዳሪ ዜጋ ለማፍራት መሪዎች ፖለቲካዊ ኢኮኖሚያዊና ማህበራዊ ችግሮችን ለመፍታት የትምህርት ጥራትና ተደራሽነትን ማስፋት ይገባል በዚሁ ዙሪያ ላይ የሚሰራውና ለትርፍ ያልተቋቋመው የግል ድርጅት የአፍሪካ ብልጽግና ኔትወርክ የኮሚኒኬሽን ዘመን ሀላፊ ሙሴ ኦፎሪ አታ አፍሪካ ለ21 አንደኛው ክፍለ ዘመን የሚመጥን አዲስ የትምህርት ስርአት ያስፈልጋታል ብለዋል የአፍሪካ የወደፊት የትምህርት ስርአት በተለይም በሳይንስ በቴክኖሎጂ በምህንድስና ና በሂሳብ ሙያዎች ላይ ልዩ ትኩረት ማድረግ እንዳለበት ተናግረዋል የተባበሩት መንግስታት ድርጅት የልማት ፕሮግራም ዩኤንዲፒ የአፍሪካ ጉዳዮች ረዳት አስተዳደር ና የአፍሪካ ቀጠና ዳይሬክተር አሁና ኢዚያ የአፍሪካን ልማት ለማረጋገጥ በቴክኖሎጂ የታገዘ የትምህርት ስርአት የማይተካሚናለው ብለዋል ለዚ እንዲህም ሲባል የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በትምህርት ላይ ማተኮሩን አድንቀው በቴክኖሎጂ ታገዘ የትምህርት ስርዓት በመዘርጋት የአህጉሪቷን ዜጎች ብቁና ተወዳዳሪ ማድረግ ተገቢ መሆኑን አንስተዋል የፕላን ኢንተርናሽናል የአፍሪካ ህብረት ዳይሬክተር ዴሪስ አፑሙ የአፍሪካ ህብረት ትምህርት ላይ የያዛቸውን እቅዶች እንዲሳኩ ተቆማቸው ድጋፍ እያደረገ መሆኑን አስታውሰው በቀጣይም ድጋፉ ይጠናከራል ብለዋል በትምህርት ጥራትና ተደራሽነት ዙሪያ በኢትዮጵያ የተጀመሩ ጥረቶችን አንስተው በተለይም ሴቶችን በማስተማርና ወደ ኃላፊነት በማምጣት የሚታዩ ውጤቶች መገኘታቸውን አድንቀዋል የአፍሪካ ሀገራት ከአመታዊ በጀታቸው ቢያንስ 20 በመቶን ትምህርት ላይ ቢያውሉ በዘርፉ ውጤታማ ማስራ መስራት እንደሚቻል ጠቁመው ከምንም በላይ ለትምህርት ትኩረት እንዲሰጡም አስገንዝበዋል